እዚያን ጊዜ ላይ አሁን እንዲቆም የማወራው በዛ ሰዓት ለደቂቃ እንኳን ለመተንፈስ አልችልም። እዚያን ጊዜ ላይ ነበረው ማለት ነው። ምን ልክም ብዙ ጊዜ ተመላልሻለሁ፣ ቀጠሮ አቅሜ አይፈቅድም አይለኝም። የነጻ ህክምና ተልኬ ምን ልክ ቀጠሮ ነው በቃ ሁሉ ጊዜ። ግን አለም ከፍተኛ ከኔ ልክ እዚህ መጣውኝና እንዴት ይሻለኛል ብዬ ስል አለም ከፍተኛ ከኔ ልክ ተላ ከውጪ ተገዝቶ ነው መድኃኒቱ በውድ እኔ የታከምኩት። እውነቴን ነው። እኔ አንድ ድሃ እሱን መድኃኒት መግዛት አይደለም ከእጅ ወደ አፌ ነው። ታውቁታላችሁ፣ ዛሬ ጉልትን ተሯሩጬ ነው፣ የቀን ስራ ሰርቼ ነው። አመላመሉም ብሆን እንደ ቀበሌያችን በጣም ድሃ ድሃ ከሚካኤል ሁሉ አንስቶ ነው የእኛ ቀበሌ እዛ ምልኩ። እውነቴን ነው የምላችሁ። እና ዛሬ ይሄ እንደዚህ ቆሜ የማወራው እንደውም ጋሻ አለ እዚህ፣ ይሄ አንገቴ ይሄንን ያክል ነበር። እንደዚህ በቃ ክረምት በዚህ ሰዓት እኔ ከሰው እኩል አላወራም። በቃ እንዲህ አንገቴ ተጣጥፎ አቅሜ አይችልማ፣ ለልጆች እንኳን ማጉረስ አልችልም። እኔ ለዚህ ድርጅት ቃላት ያንሰኛል፣ ለእውነት ለመናገር ማለት ነው። እኔ ዛሬ ነበረኝ ስራ፣ የቀን ስራም ብሆን እንደዚህ እነሱ ዛሬ አላቸው ስባል ነው ብድግ ብዬ የመጣሁት። ይቅርብኝ የቀረው ቀርቶ ለምን ከጤና በላይ ምንም የለም። ሰው ሌላ ጤና ካለ ሁሉ ነገር የሚገኘው አይደል? እኔ 5000-6000 ብር ከፍዬ መታከም ከእጅ ወደ አፍ ነው። አመላመሉም ጥሩ ነው፣ ለጤናም ጥሩ ነው። ህክምናም ብሆን መድኃኒትም ብሆን ከውጭ ኬትም ፈልጎ ነው ገዝቶ የሚሰጡት። እውነቴን ነው። እስከምድን ድረስ አበራሽ አሉኝ። ኦፕሬሽን ሆኜ እኔ ወደ ቤት ልሰጥ ትችያለሽ ወይ ነው የተባለ። እችላለሁ፣ በቃ ምንም አልተሰማኝም። ዶክተሩም ሆነ ማንም እንክብካቤ ቁስሉንም አድርጎ ከዚህ በላይ ምን አለ? በጣም የድሃ ድሃ እየረዳ ነው። እኔ ቃላት ያንሰኛል። በጣም እስኪ ርስጥ